Justice, Kingdom Power, Mystery. ኢየሱስ ወደ መንግስተ ሰማያት የሚሄድበት ጊዜ ደርሶ ነበር። ኢየሱስም ደቀ መዛሙርቱን በኢየሩሳሌም አቅራቢያ ወደሚገኝ አንድ ተራራ ይዟቸው ወጣ። እንድታደርጉ የሚፈልገው ነገር አለ አላቸው። ተስፋ የተሰጠውን መንፈስ ቅዱስ እስክትቀበሉ ድረስ በኢየሩሳሌም ቆዩ። ከዚያ በኋላ ስለ እኔ ለሁሉም ሰው ተናገሩ። ከኢየሩሳሌም ወደ ይሁዳ፣ ወደ ሰማርያ፣ ከዚያም እስከ ምድር ዳርቻ ድረስ ሂዱ። ህዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃቸዋቸው ደቀ መዛሙርት አድርጓቸው። ከእኔ ተማራችሁትን በሙሉ አስተምሯቸው። እኔ ሁሉ ጊዜ ከእናንተ ጋር ሆናለሁ። ኢየሱስ ወደ መንግስተ ሰማያት ከመሄዱ በፊት ተስፋ ስለተሰጠው መንፈስ ቅዱስ ለደቀ መዛሙርቱ ነግሯቸው ነበር። እውነት ወይስ ሐሰት? ኢየሱስ ወደ መንግስተ ሰማያት ከመሄዱ በፊት ተስፋ ስለተሰጠው መንፈስ ቅዱስ ለደቀ መዛሙርቱ ነግሯቸው ነበር። እውነት ወይስ ሐሰት? ይህን ከተናገረ በኋላ ኢየሱስ ወደ ሰማይ አረገ። ወደ ደመና ውስጥ ገብቶ እስኪጠፋ ድረስ ወደ ላይ ወጣ። ደቀ መዛሙርቱም ሲያርግ ተመለከቱት። ወደ ሰማይም ትኩር ብለው ያዩ እዚያው ቆሙ። ኢየሱስ ሁሉ ጊዜ ከእናንተ ጋር ነኝ ብሏል? አዎ ብሏል ወይስ አይደለም አላለም? ኢየሱስ ሁሉ ጊዜ ከእናንተ ጋር ነኝ ብሏል? አዎ ብሏል ወይስ አይደለም አላለም? ሁለት ነጭ ልብስ የለበሱ ሰዎች ተገለጡ። ኢየሱስ ወደ መንግስተ ሰማያት ሄዷል። ልክ ወደ ሰማይ ሲወጣ እንዳያችሁት በዚሁ ሁኔታ ይመለሳል አሏቸው። ስለዚህ ደቀ መዛሙርቱ ኢየሱስን በመታዘዝ ወደ ኢየሩሳሌም ሄዱ። ኢየሱስ ደቀ መዛሙርቱን ማስተማር ከጨረሰ በኋላ ወዴት ሄደ? ኢየሱስ ደቀ መዛሙርቱን ማስተማር ከጨረሰ በኋላ ወዴት ሄደ? አንድ ቀን ኢየሱስ ወደ ሰማይ በሄደበት መንገድ ተመልሶ ይመጣል። እውነት ወይስ ሐሰት?
عند كان إيسوس ودسما يبهي دبت منجد تمال لسوهي متال. أونات ويس حسد.